ديت نوت ويت يا اونات وانجي اليوتيوب شانل تملكاتو تاتشن يا اونات وانجي اليوتيوب شانل سبسكرايب لايك شير بمدرك انت تكتاترون باك برو تكابزات وحالو اكزابي هيري باركاتو سلا ساونتنا وراغن من جزي ماسك قدام يالبن ساونتنو كامنتوم كامنوم بفيت مالتنو ماننم انجتو نايتشي مرداو سو يلين كاشالك بساونتو نو مرداو انجتو نكايو جن يارداتا كنتونو ብክነት ነው የሚሆነው ምክንያቱም አስቀድሜ ያየሁት ነገር ከእግዚአብሔር መንገድ አስወጥቶኛል የሆነ ነገር ለለይ አንገቱን አይቼ ማህተባለ የለውም ጴንጤ ነው አይደለም ሙስሊም ነው አይደለም ብዬ ካልኩኝ ያ ያደረኩት ነገር በዜሮ እንደሚባዛ ጥያቄና መልስ የለውምና ያደረጋችሁ የሰጣችሁ ሁላችሁ ሰውነትን አድርጋችሁ አስባችሁ ሰጣችኋል እግዚአብሔር ይስጥልን ድል በድልም ደግሞ የልጅነት የልጅን ማጣት ህመሙ ያጣ ያቋል እዛም ባንደርስ ግን ደግሞ ስሜቱ ልንረዳዋለንና ትልቅ ህመም ነው ደግሞ ያ ሳይበቃ የሀብት በሚስቱ ላይ ደግሞ አደጋ ደርሶበት እሱም በጣም ትልቅ ነገር ነበርና እግዚአብሔር ያጽናው ወንድማችን እየሰጣችሁም እግዚአብሔር ይስጥልን ለማለት ነው እግዚአብሔር ይስጥልኝ እሺ ወንድማችን ይሁን በጣም ወሳኝ ጥሩ ነገር ነው የነሳው እነት ነው እግዚአብሔር አምላክ ይባርክ ሰውነት በስላሴ አርያ የተፈጠረን ሰዎች ነን ሁላችንም ክርስቶስ የሞተልን ሰዎች ነን ሁላችንም ስለዚህ ከሰው ሁሉ ጋር ምን ቆመው መጽሐፉም የሚያዘን ያንን ነው በጎነትን ቸርነትን እናረጋው ከባህዘናቸው እዘኑ ብሎ ሲል የሃይማኖት ተመሳሳይነት ካላችሁ ጋር ነው ብሎ አላለንም ጌታችን ዶችን አግዙ ብሎ ሲለን የሃይማኖት ተመሳሳይነት ካላችሁ ጋር ነው ብሎ አላለን ስለዚህ በሰውነት ብቻ ማለት ነው ሰው በመሆን አንድ ነን እና እግዚአብሔር አምላክ ይባረክ እሺ ዳጊ ከዛ ወደ አማን ይሄዳል እኔ ነው ኤርሚ ማነች ትግስት መግባት ትፈልጋለች እኔ ልውረድላትና እቺ ብሩን ያለችው ልጅ አንዳንድ ሰዎች ኮድ ይያሉት እንትን ስለሆነ መናገር ፈልጋለሁ ብላለች እኔ ልውረድና ታች አስገባት እሷን ቀጥሉ እንግዲህ ታዋሩ اوكي قوي يا ريدون لمن دهونا علىكم بتام اه لا اسكبوال نتورك يمشي اوكي ارمي اني مملسالو اني ناوردينينا ماشي ماشي بس مملسالو ماشي ثانك يو تامي ماشي يا ريدون ربش نتورك انا ይሰማል ወገኖች? ይሰማል። ይሰማል። አለ ዲያቆን ያሬድ እየተሰማው አይደለም ኤኒዌይ አማንዬ አማን ሻሎም እንደማችን መጣን አይ ቲንክ መቀጠል ይችላል ያው ሐሳቡን ሰምተዋል ይያስባለሁ። ተባረኩ ወንድምነት አሜን ተባረኩ ሁላችሁም መምህር ድልበድል እግዚአብሔር የመጽናናት አምላክ የሆነ ጌታ ካንተም ከቤተሰብህም ጋር ይሁን የልብህን ስብራት በፍጥነት ያክመው ላለው በስጋም በነፍስም የሆነ አይነት እንትን ነው ይሄኛው ሐዘን ነውና ሶ ቀደም አይቼ ነበር ለልደት ቃል ቤት እዛ ሀዘኔን በቃል ከመግለጽ ውጪ ሌላ ምንም ያረኩት ነገር የለም አሁን እዚህ ጋር ግን ደስ ነው ያለኝ ወንድሞች ተሰባስባችሁ ሳይ እኔም የበኩሌን ተወጥቻለሁ ሮሜ ምዕራፍ 12 ቁጥር 15 ላይ አንድ ቃል አለ በደንብ አስተውለን ካየን ደስ ከመሚላቸው ጋር ደስ ይበላችሁ ከመያዝኑም ጋር እዘኑ ነው የሚለው ሃይማኖት ቢሄር ዘርን አላስቀመጠም እዛ ጋ ሰውነትን ብቻ ነው ያስቀመጠው ደስ ከመሚላቸው ክርስቲያኖች ጋር አላለም ከመያዝኑ ክርስቲያኖች ጋር አላለም በቃ ደስ ከመሚላቸው ጋር ደስ ይበላችሁ የእግዚአብሔር ዕውነት ላይ
ከእግዚአብሔር የሆኑ እውነቶች ላይ በሙሉ ትክክል በሆነ ነገር ላይ ተስማሙ። ደስ ይበላችሁ ነው የሚለው። ደስ ከሚሏቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ ነው የሚለው። ይሄ ሃይማኖትን የሚጠይቅም ነገር አይደለም። እሱ ፓርት ላይ ፎከስ አድርገንም ልናወራ አይገባም። የኦርቶዶክስ እምነት ተከታይ ቢሆን ምናምን ይባል አይደለም። እዚህ ጋር እንተዋወቃለን። ለእምነታችን ሲባል ቅድም ዮብን ብሏል፣ እላፊ ያወራንባቸው ቦታዎች አሉ። እኔ ቁጣው ናፍቆኝ ነበር ጌታ በሚያየው ትላንትና ወይም ትላንት ወዲያ አስቤዋለሁ። ድል በድል የት ሄደው ነው ብዬ በጌታ ፊት ነው የምነግራችሁ፣ ይሄ ልጅ የት ሄደው ነው የሚል ነገር እያወራው ነበረ። አንድ ወንድማችን የምታስታውሱ ከሆነ ፔትራ የሚባል ባህር ዳር አካባቢ ነው ያለው እና ጠፍቶ በጣም አስጨንቆኝ ቴክስት አድርጌለት እንደዚህ በጦርነቱ ኔትወርክ ጠፍቶ ምናምን የሚል ነገር አወራ እና ኦኬ እሱ ነው እሱ ከሆነ እሺ ሰላም ከሆናቸው የሚል ነገር አውርቼ ዘጋው። የድል በድልንም በዛ አድርጌ ነበር የወሰድኩት፣ ምናልባት ከኔትወርክ መዘጋት ጋር ምናምን የሚል ነገር አያይዤ ነበር ያሰብኩት እና ነገሩ ለካ ብሶ ነው ያለው። ሶ የኢዮብ አይነት ፈተና ገጥሞታል። በስጋም ሜንታል ፊዚካልም የሆነ ነገር ሁሉ ነገር በሁሉም አቅጣጫ ነው ወንድማችን እዚህ ጋር የተጎዳው። በጣም እርግጠኛ መሆን የሚኖርባችሁ ምናልባት ከአንድ ሚሊዮን በላይ የሚጠጋ ንብረት ወደመ ነው የተባለው። 10 ሚሊዮን ብንሰበስብ ያጣውን ልጁን አይተካም። ባይዞ ማለት ያን መተካት ባንችል እንኳን ነው እያልን ያለ ነው። በምንም ተአምር ኦኬ ያን አጥቻለሁ በዚህ ጽናናለሁ ብሎ ሚዛን ላይ የሚያስቀምጠውን ነገር አይደለም እያረግንለት ያለ ነው። ምንም ሚዛን ላይ አይቀመጥም። መቼም ልቡ ረክቶ በቃ ያን አጥቼ ይሄን አግኝቼ አይልም። በምንም ተአምር የአብራኩን ክፋይ ነው ያጣው። ንብረቱማ እጥፍ አድርገን ልንመልስለት እንችላለን። እጥፍ ተደርጎ ሊመለስ ይችላል። የማይመለስ ሄዷል። ባይዘይ የማይተካ ነገር ሄዷል። እግዚአብሔር ግን ትክክል ነው። እርሱን በሚጠሩት ላይ ትክክል ነው። በቃ ከኢዮብ ሕይወትም የተማርነው ይህንን ነው አይደለ? ነፍሱን እንዳትነካ ንብረቱን ያለው ነገር ላይ በሙሉ ሂድበት ነው ያለው ሰይጣንን። ኦኬ ሶ ከእግዚአብሔር ውጭ የሆነ ነገር አይደለም። ምናልባት ቅድም ዶክተር ሻውልም እያለ ነበረ መልስ አናገኝላቸውም በጣም ለብዙ ጥያቄዎች አይደለም፣ ለእንደዚህ አይነት ለህይወት ለነፍስ ምስቅልቅል ለአንዳንድ ቴዎሎጂካል ነገሮች እንኳን መልስ የለንም አይደለ? አንብበን ምናምን እያየን ተፋጠን ዝም ብለን የምናልፍባቸው ፖይንቶች አሉ፣ ጌታ ራሱ ቢገልጥልን ብለን የምንጠይቃቸው። ይሄ ግን የለም። ጌታን ፊት ለፊት እስካላየነው ድረስ ፊቱ ቆመን ለምን እስካላልን ድረስ መልስ ማናገኝላቸው ሀሳቦች ውስጥ አንደኛው ይሄ ነው። በቃ ይሄ ልብ ውስጥ የሚቀመጥ ህመም ማለት ነው። እና እግዚአብሔር ደግሞ የመጽናናት አምላክ ነው፣ የርኅራኄ ሁሉ አባት ነው። እና እግዚአብሔር ለቤተሰብህ ለአንተም እና በአንተ አጠገብ ላሉትም በሙሉ መጽናናቱን ርኅራኄውን ይላክላለሁ። ወንድም አለም ማድረግ ያለብኝን እንደ ወገን አድርግ ያለው ተው፣ የሃይማኖት ምናምን መጥራት አያስፈልግም እዚህ ጋር። እንደ ወገን፣ እንደ ወንድም፣ እንደ ኢትዮጵያዊ አድርግ ያለው ሌሎቻችሁም እኔን የምትወዱ በእኔ በኩልም አሁን የመጣችሁ እዚህ ጋም ያላችሁ በሙሉ አንድ ኢትዮጵያዊ ወንድማችንን እዚህ ቲክቶክ ላይ ቲክቶኩን እያደመቅን ከመጣን ወንድ ከኦርቶዶክስ በኩል እሱ የሆነ ከኛ በኩል ደግሞ እኛ ያለን ወንድማችን ነው። ይሄ ወደኋላ አንድ አመት ዞር ብለን ስናይ ድል በድልን አለማስታወስ አይቻልም። እዛች ሱቅ ውስጥ ተቀምጦ የመኪና መለዋወጫ ነገሮችን እየሸጠ አስሬ እቃ የሚገዙ ሰዎች ሲመጡ እየተነሳ ከዛ ተመልሶ እየተቀመጠ ካቆመበት እየቀጠለ እምነቱን ዲፌንድ ሲያደርግ የነበረ ሰው ነው። እኛም መንገድ ላይ እየሄድን እየወጣን እየገባን ካፌ ተቀምጠን ቤት ተቀምጠን ነበር ምናደርግ የነበረው የምታስታውሱ ከሆነ። ሶ ኦሎ ፈሰደን ነው የጠፋው። ለካ ሀዘን ነው ልቡ ላይ ተቀምጦ ወንድማችንን ያጠፋው። ስለዚህ ልጁን ተነጥቋል፣ ንብረቱን ተነጥቋል። አሁን ልናካክስለት አይደለም እንደው እንወድሃለን ለማለት ብቻ ነው። አማኞች በመስጠት ወደኋላ የምንል አይደለም። እምነታችንንም ታውቃላችሁ በክርስቶስ ኢየሱስ ጸድቀናልና የመስጠት ህይወት ከውስጣችን ይፈሳል ብለን የምናምን ሰዎች ነን። አሁን የሚታይበት ትክክለኛው ሰዓት ነው። ኦኬ በእርሱ ያመንን ለመልካም ስራ ዳግም ተፈጥረናል ነው አይደለ? ስለዚህ ዳግም የተፈጠርንለትን ያንን መልካም ስራ የምናሳይበት ትክክለኛው ሰዓት አሁን ደርሷል። ደን ያንን መልካም ስራ ደግሞ ለይታችሁ ስሩ አላለም ክርስቶስ ኢየሱስ። ለይታችሁ ስሩ አላለም መጽሐፍ ቅዱስ። ኦኬ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ፣
ከሚያዝኑ ጋር ዘኑ ከሚያለቅሱ ጋር አልቅሱ ነው ይሄው ምን አለቅስበት ዳስ ተዘርግቶልናል መርዳት በሚንችልበት እንድንረዳ እንድንተጋገስ ነገር ወደ ቤታችን የሚመጣ ማይነት ነገር ስለሆነ ይሄን ካልቸር ዴቨሎፕ እናርግ ይሄ ነገር ከዚህም ሊወጣ ይችላል ባይ ዘ ዌ ሙስሊሞችም ይኖራሉ ሌሎችም ይኖራሉና አሁን ግን በቅርብ ርቀት የተዋወቅ ነው በቅርብ ቁጣው በጌታ ፊት ነው ምላችሁ እኔ ማስመሰል አልችልበትም ፍለፊት የምናገር ሰው እንደሆንኩ ታቃላችሁ ድልበድል ቁጣውም የሚናፍቅ ሰው ነው ሲነጫነጭ ራሱ ደስ የሚል ሰው ነው ክፋት ውስጥ ይዞ አይደለም የሚናደደው ወይም የሆነ በቁጣው ሊበላን አሰፍስፎ የሚጠብቅ አይነት ሰው አይደለም እንደዛ እንደሆነ እኔ አውቃለሁ ስለዚህ እንደ ወገን እንደ ወንድም ካሳ አይደለም እየሰራንለት ያለው ልጁን አንመልስለትም ልጁ ነው ይሄደው ሊመለስ የሚችለውን ግን እንመልሰው እምነታችንንም በስራ እናሳ ያቆም መልእክት ላይ ያለው እምነት አለኝ የሚል ስራ ግን የሌለው ይላል እሺ እምነት አለ እንግዲህ በስራ አሳይ ነው መጽሐፍ ቅዱስ የሚለው ልንገልጥ ትክክለኛው ሰዓት ላይ ነን እላለሁ እኔ ራሴን አድርግ ያለው እባካችሁ ወንድሞች እህቶች ሁላችሁም ቃል መግባትም ትችላላችሁ አሁን ማድረግ የምትችሉም ላኩ ግዴታ አንተኑ አማውንቱ መናገር የለበትም እኔ መናገር ይችላል አሁን ላይ ግን እሱ አያስፈልግም አሁን ላይ መላኩ ብቻ ነው የሚያስፈልገው ምንችለውን ስለሆነ ብንናገር እንኳን ማድረግ ይችላል ያደረግነውን ስለሆነ ምንናገረው አለመናገሩም ችግር የለውም ነውና በዚህን ቀጥለላለሁ ወንድማችን እንወዳለን ድልበድል እግዚአብሔር እንዳልኩ አሁንም ደግሜ ላለው ቀድም እንደተናገርኩ ማጽናናቱን ለቤት ባንታ ተገብላሉትም በሙሉ ለሚወዱህም ባጠገብላሉ በሙሉ ይላክላለሁ ጸጋና ሰላም ይዛላችሁ ታባረክ ወንድምነት በጣም እንዴት ደስ የሚል ንግግር ነው እግዚአብሔር አምላክ ይባረክ ታባረክ በእግዚአብሔር ቃል ሁላችንንም የሚያነቃ ሁላችንም ለመልካም ስራ እጃችንን እንድንዘረጋ የሚያደርግ ነው እሺ ወደ ሌሎች ወንድሞች ከመሄድ ቀደም አስገብቼልሻለሁ ይያት ኮዱን ልላክልሽ ነበር ጥያቄና በኋላ ግን አስተካከልኩት ያ አው እንደስ እኔም የባንኬ እንግዲህ ሴቲንግ እንደዛ ነው አንድ ሌላ ህትም ደውላላት ነበርና ያወራን ነበር ከቲጂ ጋርና እንደዚህ ብላኛለች ብላለች ለሷን ብትልኩላት ኮዱን እናንተ ባንክ ላይ ነው እዛ ኦንላይን ባንኪንግ እጃችሁ ስልክ ላይ ነው የሚሰራውና እንደሱ አድርጉ ዜል በጣም ቀላል ነው ባይ ዘ ወይ ገና 14 ሰው ያለችን ቅድም ነው አሁንም 14 ሰው ብቻ ላይ የቆመ ነው ካናዳና አሜሪካ የምትኖሩ ልጆች ብዙን ተናግረዋል ወንድሞች እህቶች ተናግረዋልና ፕሊስ እንለምናችሁ ዚስ ታይም እኔ መለመን ፈልጋለሁ ድልበ መምር ድልበድል በጣም የዋህ ሰው ነው ብዙ ተጋጭ ቸዋቃለሁ ከዛም ደግሞ በብዙ መልካምነት አብረን ሆነናል ያው እግዚአብሔር ጋር ነገር ሆኖ ነው እንጂ በጣም የዋህ ነው እና ይሄን ወንድም ልንረዳው ግድ ይላል ልጁ መመለስ ባንችል የህቱ የሚስ የባለቤቱ አክሲደንት መድረስን መታከም እሷን ተክተን መታመም ባንችል ቢያንስ ለጠፋበት ንብረት አለንልህም በለው እና የምትችሉ ተባረኩ $20 ቢሆን ጥቅም አለው እንዴ ለተቸገረ ሰው ሁሉ ነገር ለጨላለመበት በሐዘን ምክንያት መስራት ለማይችል $20 ዋጋ አለው ይሄን እንዴት አድርጌ አትበሉ የቻላችሁትን ነው የምትጠየቁት ያላችሁ ደግሞ ጠቅም አርጋችሁ ያ ተባረኩልኝ ለማንኛውም ዘመናችሁ ይባረክ ሰው ቦታ ካስፈለገ ኤርሚኒን ኤኒ ታይም ልታወርደኝ ትችላለህ ከቲጂዬ ደግሞ ያ አትጥፊ በጣም እየመጣሽ እንትን በይ ስክሪንሾት እያረግሽ ወደ ኤርሚ ላኪው ወይ ወደ እኔ ስልክ ላኪውና እኔ ለኤርሚ ልከውና እዚህ ላይ አንቺ ጋር ተላከው ኦኬ አንቺ ጋር ተላከው እናንተ እዛ አሜሪካ ስላላችሁ አንቺ ጋር ተላከው በእኔ ስልክ ላኪውና እኔ አንድ ላይ ልክልህና ከመውጣት በፊት ስማቸውን የጠራህ አመስግን ስሙ ላይ ይገናኝ ይችላል እኔ ብራይትና ዳግማዊት ለያል ግን ይሁን ይሻላል እዚህ እንትናቸው እንዳይጠራ እዚህ ያለው ስማቸው ያ እንደዛ እናረጋለን ተባረኩ እህታችን በርቺ በጣም ደስ የምትል ኦርቶዶክስ እህት ነች ቲጂ ባይ ዘ ወይ አጋጣሚ ገብታ ነው ያገኘዋትና የተባረከ ስራ እየሰራሽ ነው አንቺም በርቺ ቢዚ ቀን ነው ግን ትልቁን ነገር ይዘሻል ተባረኪ እሺ ተባረኩ ኦኬ ዘጌታ የገባ አሜሪካን ወንድሞች ናቶች አሉ ሌሎችም አውሮፓውያን ተባረኩ ዳይመንድ ይ እናገዛለን በሚገባ ለተባረክ ቴንክ ዩ ፍቅራችሁን እየገለጣችሁ ስላላችሁ እግዚአብሔር አምላክ ዘመናችሁን ይባርክ
እሺ ተባረኩልኝ። በፊደላት የሚጽፉ ካሉ እዚህ ጋር ፍለፊት ላይ ኢዮብ አካውንት ላይ ከተቀመጠው ድል በደረታ ብሎ ሚል የኢትዮጵያ ንግድ ባንክ እዚህ ፍለፊት ላይ በቢጫ ያለው የሚታየው ስክሪኑ ላይ በትልቅ አደረኩት። ከሱ ውጪ ሌላ የባንክ አካውንት የለውም። አሁን በዚህ ግርግር ሌላ የባንክ አካውንት አቢሲና የእንትን ባንክ ምናምን ነገር ብሎ ሚል ያስቀመጠ ካያችሁ ሞዴሬተሮች ወደ ዳጊ ላንቺም ሰጥቼሻለሁ መልሼ ብሎክ አድሩ ሚል ላንቸው ቴክስት ሊያደርጉላቸው ሁሉ ይችላሉ። በውስጥ ድል በድል ጎረቤቴ ነው ወንድሜ ነው አጎቴ ነው ላስክኔማቸው ቢመሳሰልም እንዳታረጉት። በቃ ወንድሞች እዚህ ያደረጉት ፖስት ያደረጉትን ከዛ ቤት የመጣ ነው። ኢዮባ እኛ ጋር ኢዮብ ዘሚካኤል ያለው ከቅድም ጀምሮ እዛን ቤት ያደረገው ነው። ከዛ ውጭ ያለውን ማንም ቴክስት ቢያደርጋችሁ ቁጥሩ ነው። በዚህ አርጉ በዛ ሄዱ ቢሏችሁ ካልተሞኛችሁ እንግዲህ በጣም ደስ ይለኛል። ባትሸወዱ እኔም ጋር ብትመጡ በውስጥ እኔም ጋር ብትመጡ ድል በድል ረታ የሚል ካልሰጠዋችሁ እንዳታምኑ ማለት ነው። እና ማንም ጋር ስትሄዱ ድል በድል ረታ የኢትዮጵያ ንግድ ባንክ ተባረክ። እውነቱን ነው። እሺ አቢኒዬ ሶሪ ሁለት ጊዜ አቋርጫለሁ። አሁን ቀጥል፣ ከዛ ተሜ፣ እዛ እንቀጥላለን ማለት ነው። እሺ ሁላችሁንም ሰላም ብያለሁ። እኔ ከቅድም ጀምሮ እስከ ሁላችሁንም ሰላም ብያለሁ። እውነት በጣም በጣም ደስ ብሎኛል። እንግዲህ ድል በድል በደረሰበት ነገር ሁላችንም አዝነናል። መጽናናቱን ደግሞ እግዚአብሔር ያድለው። ብዙ ነገር ነው ያየሁት ዛሬ። እውነት ይሄ ብቻ አይደለም፣ ለካ በመለያየት ውስጥም ትልቅ ፍቅር እንዳለ ትልቅ መተሳሰብ እንዳለ ያየሁበት ቀን ነው እና በጣም ደስ ብሎኝ ነው ማውራችሁ። እግዚአብሔርን ሐዋርያው ቅዱስ ጳውሎስ አንድ የተናገረውን እግዚአብሔር ቃል ትዝ አለኝ። ይሄ ትንቢትን ቢኖረኝ ሚስጥርንም ሁሉ እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ያለው ቃል በጣም ትዝ አለኝ እና ከቅድም ጀምሮ በጣም ደስ ብሎኝ ነው ስከታተላችሁ የነበረውና ለካ ፍቅር ይበልጣል ከሁሉም ነገር። እኔ እንደ ትንሽነት እግዚአብሔር ነው የምላችሁ። ምናልባት ድል በድልን እንደ ድልድይ አድርጎልን ሊሆን ይችላል። ከዚህ በፊት ያስቀየምኳችሁ የፕሮቴስታንት እምነት ተከታዮች እህቶቼ፣ ወንድሞቼ ይቅር በሉኝ በእግዚአብሔር ፊት። እውነቴን ነው የምላችሁ ከዚህ በኋላም እናንተንም እንዲሁ እህቶቻችን ትምህርቶቻችን ከፍቅር ጋር ቢሆኑ በጣም ደስ ይላል። እና ፕሊስ እንደው ይሄን አጋጣሚ እንጠቀመው። ምናልባት ይሄን ሰው ድልድይ አድርጎልን ስለሚችል ሊሆን ስለሚችል እንደው ተቀያየምን ይቅርታ ብንባባል በዚህ አጋጣሚ በጣም ደስ ይለኛል። እና እግዚአብሔር ያክብራችሁ። እውነት አንድነታችን አይለይብን። በክርስቶስ ክርስቲያኖች አንድ ነን፣ ምንም የሚለየን ነገር የለም። እና በጣም ክበሩልኝ። አመሰግናለሁ ኤርሜ። በጣም ስሜት የምቆጣጠር አቅቶ ነው የምናገረው እና ወዳችኋለሁ። ቴንኪው አሚንዬ፣ ተባረክ። እኛም እንወዳለን እንወዳችኋለን። እግዚአብሔር የተመሰገነ ይሁን። እሺ ተሚ፣ ቲጂ ሁለት ቦታ እንዳይሆን ቲጂ አንቺን ሚዩት አድርጊው። ኦልሬዲ ዜል ብሎታች ኢዮቤ ስለጻፈው ሚዩት አድርጊው። ያንቺን ከቨር አድርጊው፣ ሁለት ግረንት እንዳይሉ። አዎ ሁለተኛ ነው ይሄኛው። ምንድን ነው 77 ልክ ነው፣ ተመሳሳይ ነው። ያንቺን ዲቤት እንኳን ሲያደርግ እየተበሳጨ ራሱ ሲናገር የሆነ በቃ ከውስጡ የሚያወጣቸው ቃሎች ሁሉ ያጽናኑናል፣ ያስደስቱናል። እና ድልዬ ጌታ ኢየሱስ ክርስቶስ መጽናናትን ይስጥህ። ላለው ያለውን ነገር እኔ በኢትዮጵያ ንግድ ባንክ አስገባለሁ። በቃ አቤኒ እንዳለው ነው፣ ሁላችንም በዚሁ ፍቅር እንቀጥል። ወንጌል ዛሬ ትልቅ ወንጌል ተሰርቷል በኦርቶዶክስ ተዋህዶ
በወንጌል አማኝም ዛሬ የምር ነው የምነግራችሁ ትልቅ ወንጌል ተሰርቷል። የተሰራው ወንጌል ደግሞ ፍቅር የሚባለውን ክርስቶስን የገለጠ ነው። ድልዬ ጌታ መጽናናትን ይስጠላለሁ። ተባረክልኝ። ይፊ እሺ፣ ታሚዬ ተባረክ። እግዚአብሔር አምላክ ይባርካችሁ። እሺ፣ አሁን ቀጥሎ የምናደርገው ምንድን ነው? በዚህ አሁን በዚች 15 ደቂቃ ወንድሞች መናገር ከጀመሩ ተራ በተራ እንዲናገሩ እድል በሰጠውበት 15 ከዛም በላይ ይሆናል ደቂቃዎች ውስጥ የገባችሁና ምናልባት አሁን በአሁን ያስገባችሁ ሰዎች በዚህ 30 ደቂቃ ውስጥ በዚህ 30 ደቂቃ ውስጥ ያስገባችሁ ሰዎች ካላችሁ አንዳንድ ቁጥር ጻፉን። ቅድም ኮሜንትም እያየሁ ነበር። በዚህ በተለይ አሜሪካ አካባቢ ላይ ያላችሁ እህቶችና ወንድሞች ስጽፉ እያየሁ ነበር። በዚህ 30 ደቂቃ ውስጥ ባለው ላይ ያስገባችሁ። ናቲ የተባረክ፣ ያ የተባረክ፣ ሚሚ የተባረክ፣ አይኒ አይን አለም አይቻለሁ ቅድም ጽሁፍሽን፣ ተባረክ የት በዚህ 30 ደቂቃ ውስጥ። እሺ ዳግዬ እብራዊት፣ ጌታ እግዚአብሔር ይባርክሽ። ጋሻው በሊና፣ እግዚአብሔር አምላክ ይባርክ። ናሆሚ ያስገባ፣ ቅድም 2 ሰዓት ስጡ የነበረ ያልከው እግዚአብሔር አምላክ ይባርክ፣ ፈጥነን ያርከው። በጌታ ምሕረት ብርክ በይልኝ እህቴ፣ ተባረኩ። ነፂ፣ እግዚአብሔር አምላክ ዘመንሽን ይባርክ። ፋይሳ፣ ጌታ እግዚአብሔር ይባርክ። ፎርጅን ነው፣ እግዚአብሔር አምላክ ይባርክ። ወይኗ ብርክ በይ። ሉልሻይ ተባረኪ። ሜሮን፣ አቢ ተባረኩ። አቢኒ፣ ፒተር ተስፋዬ፣ ጌታ እግዚአብሔር ዘመንን ይባርክ። ሜላትዬ ተባረኪ። ዳዊት ኪዳን ተባረክ። ዳኒ፣ እግዚአብሔር አምላክ ዘመንን ይባርክ። ሆፕ መሲ ብርክ በይልን፣ እግዚአብሔር አምላክ ይባርካችሁ። አርስቶትል፣ ጌታ እግዚአብሔር ዘመንን ይባርክ። እሺ ሉላ ተባረኪልኝ። ሉላ ያስጎደም ከስዊዘርላንድ፣ ጌታ እግዚአብሔር ዘመንሽን ይባርክ። ብርክ በይልኝ እህቴ፣ ተባረኪ በጣም ብዙ። ባሮክዬ ተባረክ። ዜዶ፣ እግዚአብሔር አምላክ ዘመንን ይባርክ። አገልጋይ ዜድ ቴንኪው። የአንዳንዶቻችሁ አምልጦኝ ከሆነ ካልጠራው በጣም ይቅርታ። እሺ ያው አምልጦኝ ነበር። እሺ ወደ ታች ልመልስ። ኦኬ ዜዶ፣ ኦኬ ትንሱ፣ ጌታ እግዚአብሔር ይባርክሽ ወይ ይባርክን። ማሂ፣ ጌታ እግዚአብሔር ዘመንሽን ይባርክ። መስኪዬ፣ ጌታ እግዚአብሔር ዘመንሽን ይባርክ። አዎ ለምን እምቢ አለ ዲያቆን ያሬድ? እስኪ አንዴ ኢንቫይት ላድርግ። በጣም እኮ እንትን አለ ና፣ እስኪ አንዴ ሞክር፣ ና አንዴ ሞክር። አለ ቦታ፣ አለ ቦታ፣ አንዴ አለ፣ አለ ቦታ። እስኪ አንዴ ሞክርልን። እኔ ፍሮድ እችላለሁ፣ ሌላ ሰው ካለ አስገባ። እሺ አቢኒ፣ ኔትወርክ እኮ ዛሬ ለምን እምቢ አለው ብዬ ደጋግሞ ሞከረ፣ እምቢ አለው። እሺ መስኪ ተባረኪ። ነገ ደግሞ የምትሉ ድጋሚ ዘግይታችሁ የገባችሁ ሰዎች እንድጽፉ እድል ሰጣችኋለሁ። እግዚአብሔር ዘመናችሁን ይባርክ። ኦኬ ኦኬ ኦኬ። ምናልባት ያሬድ እስኪገባ ድረስ አልገባም። ገብቷል እኮ ይለኛል፣ ገብቷል ይለኛል፣ ግን አይልም ነው ወይስ እንዴት ነው? እሺ ወጣ አስወረደ። እሺ ካቶ ካቶ፣ ጌታ እግዚአብሔር ይባርክህ፣ ተባርኩ። እሺ ዘግይታችሁ ለገባችሁ ሰዎች አሁን በድጋሚ የምነግራችሁ በተለይ በአሜሪካና በካናዳ በአውሮፓ በአውስትራሊያ በባህር ደሴቶች የምትኖሩ ጥሩ ሰዓት ስለሆነ እግዚአብሔር ዘመናችሁን ይባርክ። በእውነት ቅድም ልደተ ቃል ቤት ነበርን። ኦርቶዶክስ ወንድም ኦርቶዶክሳውያን ወንድሞችም እዚህም አሉ፣ ቅድምም ነበሩ። በዛም የተደረገ የገንዘብ መሰባሰብ አለ። አሁንም በዚህ የገንዘብ መሰባሰብ እያደረግን ነው። እንዳልኑ ድል በድል የሚባለው ወንድም ኦርቶዶክሳዊ ወንድም ነው። እሱ የንብረትም የህይወትም ማጣት አደጋ ደርሶበታል። አደጋም ጭምር በሚስቱም ላይ ሚስቱም ሁሉ በጉዳት ነው ያለችው ነው እየተባለ ያለው። ሚስቱም በሞት አጥቷል። ማን ሶሪ ልጁን ሶሪ ልጁን በሞት አጥቷል። ንብረቱንም ሁሉ ጭምር ነው የወደመበት። ለእሱ የገንዘብ መሰባሰብ ነው እያደረግን ያለ ነው። እግዚአብሔር ዘመናችሁን ይባርክ። ኦርቶዶክሳውያን ወገኖች በዚህ ተሳታፊ የሆናችሁ ወንጌላውያንም አማኞች በዚህ ተሳታፊ የሆናችሁ የሌላም ቤተ እምነት ኢቨን እንደ ሀገር እንኳን ኢትዮጵያውያን ያልሆናችሁ ኤርትራውያን ወንድሞችና እህቶች በእውነት በእውነት ለእናንተ በጣም ትልቅ ልብ አለን ሁላችሁም።
ኤርትራውያን ወንድሞችና እህቶች፣ የኤርትራ ኦርቶዶክስ እምነት ተከታይ የሆናችሁ፣ የወንጌላውያን አማኞች ተከታይ የሆናችሁ፣ ካቶሊካውያን የሆናችሁ፣ ሙስሊሞችም ብትሆኑ በዚህ ስራ አብራችሁን ያላችሁ፣ አብራችሁ የተባበራችሁ ሁሉ የሰማይ አምላክ ቅዱስ እግዚአብሔር እናንተና የእናንተን የሆነውን ነገር ለዘላለም ይባርክ፣ ከክፉ ሁሉ ይጠብቃችሁ። መልካሚቱ እጅ ለመልካም በእናንተም በዘራችሁ በትውልዳችሁ ላይ ይሆን እና በጣም ደስተኞች ነን። ጌታ እግዚአብሔር የተባረከ ይሁን። እሺ፣ ስለዚህ በሀዘን ላይ ስላለ ዘግይታችሁ የገባችሁ ሰዎች አሁን ማድረግ ትችላላችሁ። በተለይ ዜል ላይ ብታደረጉት ከታች እዚህ ይብዘ ሚካኤል ብሎ የሚለው ላይ ከታች በጽሁፍ ዜል ብሎ የሚለው 240505671 ብሎ በሚለው ዜል ትዕግስት ገብሩ እዚሁ አለች ገስት ላይ እሷ ታየዋል። ለች ብታስገቡ ዜል ላይ በተለይ ውጭ ያላችሁ ወንድሞችና እህቶች አለ ፊት ለፊት ላይ የተጻፈው በእሱ ማስገባት ትችላላችሁ። ነገ ማስገባት ትችላለሁ ብሎ የሚል ሰው ካለ ቅድም ከጻፋችሁት ውጪ አሁን አዲስ የገባችሁ ካላችሁ ቅድም 77 ቁጥር ጻፉ ብዬ ብዙዎች የጻፋችኋላችሁ፣ በተለይ በአረብ ሀገራት እነዚሁም በአውሮፓም በአሜሪካም በኢትዮጵያ ንግድ ባንክ ማስገባት ይቀለኛል ብላችሁ የምትሉ ሰዎች ካላችሁ ማድረግ ትችላላችሁ። ስለዚህ እንደዚህ ለነገ ማስገባት ትችላለሁ ብሎ የሚል በዚህ 30ና 40 ደቂቃ ውስጥ ወደዚህ መርሃ ግብር የተቀላቀላችሁ ለነገ ለማስገባት እችላለሁ ብሎ የሚል ሰው ካለ 77 ቁጥር ይጻፍልን። በጣም ላመሰግን እፈልጋለሁ። ቃላችሁን ታማኝ ሆናችሁ ልታደርጉት እንደምትችሉ አምኜ ማለት ነው። እሺ፣ ኤልሳ የተባረኪ፣ ነገ አስገባለሁ። አመለ ጌታ እግዚአብሔር ዘመናችሁን ይባርክ። መቼም እሺ፣ ሰላምዬ፣ ሰላምዬ ከአውሮፓ ሰላም አስገደም፣ ጌታ እግዚአብሔር ዘመንሽን ይባርክ። የተወደደች ኤርትራዊት እህት እነሉ ላይ ሁሉ በጣም ብዙ። እሺ፣ ከፍ ያለው ከፍ ያለው ጌታውን እግዚአብሔር አምላክ ይባርክ። መሲ ፊያ መቼም ክርስቲያን በቃሉ ታማኝ ነው። ታውቃላችሁ አይደለ? ክርስቲያን በቃሉ ታማኝ ነው። እንደው ክርስቲያን አይደለንም እንኳን ብለን ብንል በሀገራችን ብሂል ሁላችንም ባደግንበት በኢትዮጵያዊነት የተናገሩት ከሚጠፋ የወለዱት ይጥፋ የሚል አባባል አለና ያው ያፋችሁን ቃል እንደምታከብሩ በጣም እርግጠኛ ሆኜ ነው። በጣም እርግጠኛ ሆነ ነው እዚህም እኔም በወንጌል አማኞችም ወንድሞች በኦርቶዶክሳውያንም ወንድሞች ስም የምናመሰግነው ማለት ነው። ቴንኪዩ። እሺ፣ ተባረክልን። አለሙ 20,000 የኢትዮጵያ ብር በኢትዮጵያ ንግድ ባንክ አካውንት አስገባለሁ። ተባረክልን። ትሁት ፊያ፣ እግዚአብሔር ዘመናችሁን ይባርክ። ኦኬ፣ ኤርሚ። እሺ፣ ነጋ ኤርሚ 20,000 በእኔ ስም እና 10,000 በአቡና አንድ ላይ 30,000 ነገ አስገባለሁ። ጌታ እግዚአብሔር ይባርክሽ፣ ብርክ በይልኝ። ነጋ እንግዲህ የወንድም የሴትም ነው እንደዚህ ይጠቀማል። ግን ጾታ ተሳስቼ ከሆነ በጣም ይቅርታ ታደርግልኛለህ። ተባረክልኝ፣ እንጠብቃለን። እግዚአብሔር አምላክ ይባርካችሁ። አንዱ ታውቃላችሁ፣ በክርስትና ዓለም ውስጥ ለእግዚአብሔርም ይሁን ለሰዎች ታማኞች መሆን አለብን። ታማኝነት በጣም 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 የክርስትና አንዱ ትልቁ ህይወት ነው እና ጌታ እግዚአብሔር ዘመናችሁን ይባርክ። ተባረኩልን። እሺ፣ ምንድነው አንድ ጥያቄ? ከኤርትራ ማስገባት የሚችሉ ለኢትዮጵያ ንግድ ባንክ ማስገባት ይችላሉ ወይ? አይ ቲንክ ሲስተሙ ይፈቅዳል ይመስለኛል። በውጭ ሀገር የኢትዮጵያ ንግድ ባንክን የሚያውቁ በኋላ ላይ ድል ሰጣለሁ።
ከኦቨርሲስ ካሉ ሀገሮች ማስገባት የሚቻል ከሆነ ኤርትራም ያው እንደ ውጭ ሀገር ስለሆነ የሚቆጠረው ማስገባት ይችላሉ እያስባለው፣ ግን ለሚያውቁ ሰዎች እድሉ እንሰጣለሁ። ትንሽ ለማስገም ፓስተር ፓስተር ሰለሞን በዛኛው ስልክ ላይ ደውልልኝ። ፓስተር የደውሎ ነበር። ሶሪ እሺ፣ ተባረኩ። ኦ ነገደ ነሽ? ኦ ነገደ። እሺ በጣም እሺ፣ በጣም በጣም ይቅርታ እህቴ ነገዴ፣ ታማኝ እህት፣ ያውም 30 ሺህ ያለችው እሷ ነች። ነገድዬ ብርክ በየኔ እህት፣ ተባረኪ እህትነት፣ እግዚአብሔር ዘመንሽን ይባርክ። አላወቁም ነጋ ብሎ ሲል፣ በጣም ይቅርታ ነገድዬ፣ ብርክ በይ። አንቺማ የዛሬ ዓመት ማስገባለሁ ብለሽ ስትይ አምንሻለሁ፣ ሌሎቻችሁም አምናችኋለሁ፣ ግን አላወቁም ነበር። ይቅርታ። ኦኬ ዳይመንድዬ ብርክ በል። በምንድን ያስገባው? በዜል ነው። ተባረኩ። እነዚህ አሜሪካውያኖች ናቸው። አጠቃላይ ብርክ በሉ። እሺ ማህዬ አስገብቻለሁ። ኤርሚ በዜል ተባረኪ። ያው በግልጽ ነው የምጠይቃችሁ። እኔ የምወዳችሁ ወንድሞች እና የምትወዱኝ ወንድሞች እግዚአብሔር ዘመናችሁን ይባርክ። እሺ ተካልኝ፣ ጌታ እግዚአብሔር ይባርክ። ከአሜሪካ 10 ሺህ አስገባለሁ። ብርክ በልኝ ብራዘር። ደግሞ በጣም ማቃችሁ ወንድሞችና እህቶች ናችሁ የምትናገሩት። በቃ ደስታዬ ወደር የለውም በእውነት። በቃ ከወንድማችን መከራና ሀዘን ጋር አብረን እንቁም። መጽሐፍ ቅዱስ ይህን እንድናደርግ ይፈቅድልናል። ይፈቅድልናል ብቻ ሳይሆን ያዘናል። ስለዚህ ለጌታ ለኢየሱስ ክርስቶስ እኖራለሁ ብለን ስንል በአጠገባችን ላለው ቀለም፣ ሃይማኖት፣ ዘር፣ ቋንቋ ሳንጠይቅ በአምሳለ እግዚአብሔር የተፈጠረ ክርስቶስ የሞተለትን ሰው በደስታውም በሀዘኑም አብረኑ ስንቆም ነው ማለት ነው። እሺ እግዚአብሔር አምላክ ይባረክ። አላችሁ አሁን ማስገባት የምችሉ ሰዎች ወይ ያስገባችሁ አስገብቻለሁ ማለት ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። በጣም ደስተኛ ነኝ። ዶክተርዬ እልክልሃለሁ። ቆይ አሁን ኦኬ፣ ተባረኩ። አዚዬ ስለምንድን ነው ኤርሚ አሁን የገባሁት? አንድ ወንድማችን ኢትዮጵያዊ ወንድማችን ሀዘን ደርሶበታል። ያው ምድራችን ላይ በጣም ብዙ ችግር እንዳለ ታውቃላችሁ። ግን ይሄ ወንድም በዚህ በቲክቶክ ላይ በሶሻል ሚዲያ አብሮ በመንፈሳዊ ነገር ስንወያይ ስንነጋገር የነበርን ወንድም ነው። ስለዚህ በደረሰበት ሀዘን ሚስቱ በጉዳት ላይ ነች፣ ልጁን በሞት አጥቷል። ወደ 1 ሚሊዮን የሚጠጋ የኢትዮጵያ ብር ንብረት ወድሞበታል። ስለዚህ በሀዘን ላይ ሶሪ በሀዘን ላይ ያለውን ወንድም በጉዳት ውስጥ ያለችውን ሚስቱን ለማሳከምም እንዲሁም ደግሞ የጠፋውን ንብረት በመመለስ በሀዘን ላይ ሀዘን ስለተጨመረበት በሕይወት ያጣውን ልጁን ልንመልስለት ባንችልም ይህንን ግን በማድረግ አብረኑ በመቆም አይዞህ ብለን ልንለው ይገባል ብሎ በሚል ይህንን ያደረግኩትኝ። ይህንን እያደረግን ያለን ወንድሞች እግዚአብሔር ዘመናችሁን ይባርክ። ባይ ፌዝ አሁኑን ተናግረህ ቴንኪው፣ ተባረክልኝ። አስገባለሁ 10 ሺህ ቴንክ ዩ። ቤላ አጠራ አጠራ አድርገን ከዛ ሪፖርት ካለ ሰምተን መጨረስ ካለብንም እንጨርሳለን ማለት ነው። እግዚአብሔር ዘመናችሁን ይባርክ። ቲጂ ከአንቺ ጋር ሪፖርት እንስማ መጀመሪያ። አሜን። ሁላችሁንም እግዚአብሔር ዘመናችሁን ይባርክ፣ እግዚአብሔር ይስጥልን፣ በወጣ ይተካልን። በጣም ብዙ ሰዎች በቃ ሞርዛን እኔ እንጃ ብዙ ናቸው እና ቴክስት የሚደርሰኝ በጣም ብዙ ሰው ነው። 50 50 አሁን መጨረሻ ላይ ደግሞ $37 ቁርጥራጭ እንኳን ሳይቀር ያለኝን የሚሉ ኢትዮጵያውያን ወገኖች አሉን። ይህንን የሰጠን እግዚአብሔር ይመስገን እና እግዚአብሔር ይስጥልኝ። ከዚህ በላይ ምንም አልልም። በውስጥ እልካለሁ ለሁላችሁ። እሺ፣ በጣም ነው የምናመሰግነው ቲጂ። ወገኖች እግዚአብሔር ዘመናችሁን ይባርክ። ኦኬ፣ ከእናንተ በፊት በጣም ደጋግሞ ኔትወርክ ስላስወጣው ከዜዶና ከአቤላ በፊት ዲያቆን መዝሙር ያሬድን ላስቀድመው። በጣም ዛሬ ኔትወርክ እምቢ ብሎታል። ያሬዶ እስኪ ቀጥል። እሺ፣ አሁን ይሰማል? አሁን ይሰማል። ዛሬ ኢትዮጵያ ይገባል። አይ ቲንክ የኢንተርኔት አውቴጅ አለ ለዛ ነው እና
ለዛ ነው ቢያለኝ ይቅርታ ይቅርታ ሰከረብሽኩኝ ሁላችሁንም ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን በጣም በጣም ያው ቀደምም በዛኛው ቤት በልደትዬ ቤት ኤርሚን ኤፍኤፍን ሳመሰግን ነበር ቲክቶክ በክርክር ቢያገናኘንም በውይይቶች ቢያገናኘንም ካንደበታች ሰው ሲሰማው በቃ የሆነ የተጣላን ማንዋደድ ጥላቻ ምናምን ሊመስል የሚችል እንኳን ቃላቶች ቢሆንም ግን ውስጥ ዲፕ ኢንሳይድ ግን ሰውነት አለ ኢትዮጵያዊነት አለ ክርስቶሳዊ ፍቅር አለና ስለዚህ ዛሬ ነው ይሄም እንግዲህ ይሄን ትልቅ ነገር ነው ይሄን ያሳየንበት ነገ ወንድሜ ኤርሚ ቢታመም ወንድሜ አቤላ ቢታመም አቤላ ቢታመም አይደረስባችሁ ለማንም አያርገው ሰይጣን ብቻ ይታመም እሱ ነው እንደዚህ ሰጥ ሰላም እየነሳም ያለና ግን ቢደርስበን ቢደርስባችሁ ግዴታችን ነው መቆም ከጎናችሁ ማገዝ ግዴታችን ነው ይሄ ሰው ስንሆን በቃ ሰው ስንሆን ክርስቲያን ስንሆን ደግሞ ይሄ ደግሞ ግዴታ ይሆናል ሰው ስንሆን የምርጫችን ጉዳይ ቢሆንም ግን ደግሞ ክርስቲያን ስንሆን ደግሞ ምርጫው ይቀርና ግዴታ ይሆናል ስለዚህ አንድ አጥንት አንድ ደም ነው ያለን ብንቆረጥ ብንከፈል ያለው ያቺው ደምናት ያቺው አጥንት ናት የሁላችንምና በእውነት ትልቅ ነገር ነው ኤርሚ ያረከው ቀደም ተናግሬ ያለው እግዚአብሔር ቤተሰቦችህን ልጆችህን ትዳርህን ቤትህን ሁሉ በበረከት ይጎብኝልህ ልብና ሐሳብ ልብ መሻት ይፈጽምልህ ሌሎቹም ኤፍኤም እህቶች እብራይትም ሁላችሁም ቀደም ስላልሰማው ነው እንጂ እርግጠኛ ነኝ ብዙ ተሳትፏል ያው ባወጣችሁት እጥፍ ድርብ አድርጎ እግዚአብሔር ይመልስላችሁ ለበረከት ያርግላችሁ በደስታ ይመልስላችሁ ስለዚህ እኔ ቀደም ያው $200 ብያለሁ በኤርሚስም ስለዚህ 200 ጨምርና አሁን 400 አርግያለሁ ማለት ነው ስለዚህ $400 በኤርሚስም እኔም አስገባለሁ በዘይሉን ያው ስላስኩኝ በዘይሉ ልካለሁ ማለት ነው ስትነቅፎ ያላችሁ ከታች ቀደም ያየው ነበር ስትነቅፎ ያላችሁ ሰዎች ሰዋዊ ማንነታችሁን ፈትሹ ግብዝ አትሁኑ ትዕቢተኛ አትሁኑ ለቅሶ ነው እየደረስን ያለው ልዩነቱ ቲክቶክ ሆነና ነው እንጂ ልዩነቱ ልትከለክሉኝ ነው አንድ ሙስሊም ወገኔ አንድ ፕሮቴስታንት ወንድሜ የሆነ ነገር ቢሆን ቢታመም የሆነ ሀዘን ቢያጋጥመው ቤቱም የሄዱ ልትከለክሉኝ ነው ወይ በደስታ ቤት ከመገኘት በሀዘን ቤት መገኘት ይሻላል አምላካችን ኢየሱስ ክርስቶስ ካስተማረን ነገር ውስጥ በቃና ዘገሊላ በደስታ ቤት ተገኝቷል በሀዘን ቤት ደግሞ በአልዓዛር ቤትም ተገኝቷል የሚወዷችሁን ብቻ ብትወዱ ምን ይጠቅማችኋል ምን ይረባችኋል ይህንንማ የማያምኑ አህዛብ ያደርጉታል ይልቁንም ባትስማሙ በተለያየ ልዩነት እንኳን ቢኖራችሁ ለተዋደዱ ለተፋቀሩ ይገባል በዚህ ደግሞ የኔ መሆናችሁ ይታወቃል ብሎናል አምላካችን ኢየሱስ ክርስቶስ እና ስትነቅፉ የነበራችሁ ሰዎች ከዚህ እንደወጣችሁ ሐኪም ቤት ቀጠሮ ይዛችሁ ቼክ አርጉ ሰባይነታችሁንም ቼክ አርጉ ሰውነታችሁንም ቼክ አርጉና አትንቀፉ ይልቅ እርዱ ይልቅ አግዙ የሚነቅፍ ሰው ብዙ ጊዜ የማይሰራ ሰው ነው ስለዚህ የሚሰሩትን ወንድሞቻችን ያበረታታን እና ኤርሚን ያበረታታን እየመረቅን ይህን ስላሰብክ ይህን ስላረክ በእውነት እግዚአብሔር በክብር ይመልስል ከፍ ያርግህ እያላችሁ እየመረቃችሁ ውይይ ሲሆን ደግሞ በውይይታችን ልክ ደግሞ እናወራለን ማለት ነው አለቀ የተረፈ ግን እንደ ኢትዮጵያዊነት የታመም ነው ይሄ ጦርነት ድል በድልን ብቻ አይደለም ንብረቱን ያወደመበት ብዙዎች ድል በድልን አልደረስንላቸውም እንዲያው ድል በድልም ስላወቅነው ነው ግን ይሄ ጦርነት ሁሉንም ቤት ነው ያንኳኳው ያልሞተበት ያልተጎዳ ማንም የለም እና ለራሳችን ነው እያዋጣን ያለው እንጂ ለድል በድል አይደለም ለራሳችን ጥቅም ነው የምናዋጣው ነገ በእኛ ስለሚመጣ ያልታንኳኳበት ስለሌለ ማለት ነውና ሁላችንም እናግዝ እንተባበር 1 ሚሊዮን ብር ብዙ ነን እዚህ ያለ ነው ትንሽ ትንሽ የየራሳችንን ጠጠር ከጣልን በጣም ትንሽ ናት የምትሆነውና በዛ መልኩ እናርክ በድጋሚ እግዚአብሔር አብዝቶ ኤርሚ ሁላችሁንም ያክብራችሁ በዚህ በሉቃስ ወንጌል ላይ ያለው ብድራት ይመልሱት የላቸውምና ነው የሚለው ብድራት ይመልሱት የላቸውምና ድግስን ባረግ ጊዜ ፕሮግራም ባረግ ጊዜ መገባ ባረግ ጊዜ ደው ጉንዱሾችን አይናቸው የጠፋ አካላቸው የተጎደለ እነዚህን ጥራና እርዳቸው አብላቸው አጠጣቸው የሚመልሱት የላቸውም ግን ደግሞ አንተ ብፁት ባላለ በሰማይ ደግሞ ብድራትን ታገኛለህ ይላል መጽሐፍና ስለዚህ ለራሳችን ጥቅም ነው የምናረገው እንጂ ምንም ለምንጨምረው ምንቀነሰው ነው እኛው ነን የምንጠቀመው እና ይሄን ለማለት ነው ኤርሚዬ እግዚአብሔር ይስጥልን ለሌሎቹን ደግሞ እንደርሳለን
እናንተም ጋር የሆነ ነገር ሲፈጠር ንገሩን እየመጣን ማገዝ ያለብን ነገር እናግዛለን ለማለት ነው። እግዚአብሔር ሁላችሁንም በጸጋ በበረከት ይጎብኝልን ይርስልን። እሺ በጣም እናመሰግናለን ዳቆን ያሬድ። ያ እንግዲህ ሰው በመሆናችን ብቻ ግዴታችንም ነው። ቀጥሎ ደግሞ እንደ ክርስቲናም ደግሞ የምናመልከው አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን አስተምሮናል አዞናል። ስለዚህ ይሄንን ያደረገን ያለነው ጌታ እግዚአብሔር ዘመናችሁን ይባርክ። በቋንቋ በቀርም አቤት ይቅርታ እንዳላቋርጥ ቲጂ ምናልባት ቅድም የላኩላት መግባቱን አንድ ቁጥር ብጽፍልኝ አሁን ማስገባውን አንተ ላክልኝን በእርግጠኝነት እንድልክላት ሶሪ በጣም እሺ። ቲጂ ያለሽ ካለች ያው ሻውል የሚል ገብቶ ከሆነ ቅድም እርግጠኛ ለመሆን ነው። አዎ ቲጂ ነይ እስኪ ቲጂ ተመለሰሽ ነይ ቲጂ ኦኬ የት ወጣች? ቲጂ ያለሽ? አዎ መጣች። እሺ መጣሽ አለሁ አለሁኝ። ዶክተር ሻውል ልኮ ነበር ቅድም የላኩት ነበር ሻውል በትሩ ሚል ወይ ሻውል በትሩ መታፈሪያ ሚል ዶክተር ደርሶኛል እግዚአብሔር ይስጥልን ወጣ ይተካልን። ያው ስማችሁን አልዘረዘርኩም አንድ ላይ ነው እርግጠኛ ለመሆን ነው። ሌላ ምን ልከዋል ለኤርሚ ላከልኛልና እሱን እርግጠኛው ይ ለማስገባት ነው። ተባረክ አሜን። እሺ ኦኬ እሺ እግዚአብሔር አምላክ ይባረክ። እኔ እንግዲህ ቀደም በእንደው በቲክታ በጊፍት ላይ ነበር የሞከርኩትኝ ሄዷል ይላል እንግዲህ ቲክቶክን ጠይቀዋል ሰው ሆናል እርሚ እስቼ ካረጋለ ቆይቼ አገስ ለዛሬ ኔትወርክ ያስቸገረኝ ስለሆነ ኔትወርክ ይሆናል ግን ከእንትና አፕዴት አረጋለሁ ችግር የለውም ችግር የለም። እሱም ከደረሰም ደረሰ ካልደረሰም ግን አሁን በዶክተርም በኩል በዚህ አጋጣሚ ኤርሚ ትግስት $60 ሄለን $30 ዶላር ቀደም $50 ገብቶ ነበር በፔፓል አካውንት አንድ ላይ 190 ማኪ እግዚአብሔር አምላክ ይባርክ። ቴንክ ዩ ወጋኑ ይተባረኩ። እንግዲህ አንዳንዶቹም እየዘገዩ ነው እየመጡ ያሉት። በዚህ መሳተፍ የምትፈልጉ ወንድሞች እንግዲህ ወንድማችን ድል በድል በደረሰበት አዘን ባለቤቱ ተጎርታለች ልጁን በሞት አጥቷል ንብረቱን ደሞም እንደዚሁ ወድሞበታል። ስለዚህ ከሱ ጋራ አብረን ባዘኑ አብረን ቁም ይያልነ ነው። እግዚአብሔር አምላክ ይባርክ። እሺ ዜዶ ከዛ ወንድምነት አቤላ ሰላማችሁ ይብዛልኝ። እርሚ ይስማል ድምጼ? አዎ ይስማል። ሁላችሁንም በጌታ ሰላም ሰላም ብያለሁ። ይህንን መልካም ሐሳብ ያመነጫችሁና ወደ ተግባር እንዲመጣ ያደረጋችሁ ሁላችሁንም ተባረኩ ብያለሁ። እንግዲህ እኛ ሰው ብቻ ሳንሆን ክርስቲያኖችም ነን። ታውቃላችሁ ክርስትና ቢቆፈር መሰረቱ ፍቅር ነው። ብንመለምለውም ጫፉ ፍቅር ነውና ይህንን ፍቅር ደግሞ ከጌታችን ከኢየሱስ ክርስቶስ ደግሞ ተምረናል። ዝም ብሎ የወደደን ብቻ በቃላት ብቻ ያለፈ ፍቅር ብቻ ሳይሆን ነፍሱን ለሞት አሳልፎ እስከመስጠት ድረስ የወደደንን ጌታ ነው እናመልከውና ይህንን ማድረግ ምንም ድንበር የሚከለክለን ሰዎች አይደለንም። በዚህ ጉዳይ አብረን መቆማችን እኔ በበኩሌ ከዚህ ጉዳይ ጋር አንድ ጣጣር መወርወሬ ደስ ብሎኛልና ብዙ አላውራ እንግዶች ስላሉ ተባረኩልኝ። ሁላችሁም ወዳችኋለሁ። እሺ ቴንክ ዩ ዜድዬ ተባረክ ጸጋ ይብዛል። እሺ አቤል አለህ? ከዛ አሁን ይመጣል። ሰላም ለእናንተ ይሁን ወንድሞች እና እህቶች የተወደዳችሁ ሁላችሁንም በጌታ ሰላም እላችኋለሁ። ያው ብዙ ነገር ተነግሯል
እንግዲህ ከዚህ በኋላ የሚነገሩ ንግግሮች አንጀታችሁን ለመብላት ወይም በውስጣችሁ አዘኔታ ለመፍጠር አይደለም። ኢትዮጵያውያን ኢትዮጵያውያን ደግሞ እንደዚሁ በውስጣችን ቶሎ ተቆጥቶ ነገሮችን ብናደርግም ብንቀያየምም ብንከፋፋም መልሶ ሰው ጋር ጉዳ ሲደርስ ግን ልባችን የሚያዝን የሚራራ ነው። ይህን ማንነት ሊያጠፋ የሚፈልግ አጋንንት ቢኖርም ያው ደግሞ ጦርነት የእግዚአብሔር ፈቃድ ነው ብለን አናምንም። እግዚአብሔር ሰዎች በክርስቶስ ኢየሱስ እንዲያምኑ እንጂ እንዲጠፉ እንዲሞቱ መንገድ ላይ እንዲቀሩ ፍላጎቱ አይደለም። ግን የወደቀ ዓለም ላይ ስላለን አለመግባባት፣ ግጭት፣ እርስ በርስ መፋጀት፣ ጥላቻ በብዛት አለና ያ ወንድማችን ድል በድል የገጠመው ነገር ያለም አይደለም የቀጠረው አይደለም። ትዝ የሚላችሁ ከሆነ እዚህ ቲክቶክ ላይ ድንገት ውይይት ነበረ፣ ንግግር ነበረ። ወንድማችንም ድል በድል እንደ አንድ ኦርቶዶክሳዊ ሃይማኖቱን የራሱን እምነት ፕሮቴክት እያደረገ በገባው መጠንና ልክ እየተናገረ ነበረ እና ድንገት ነው ኔትወርክ የጠፋው፣ ድንገት ነው ከሰው የተቆራረጡት፣ ድንገት ነው ጦርነቱ የተጀመረው፣ ግጭት የተጀመረው። በዚህ መሀል እንግዲህ ሀዘን ገጥሞታል፣ ልጅ ሞቶበታል። እንደ አጽናኝ ኢየሱስ ክርስቶስ እንባን በማፍሰስ አጽናንቷል። ታውቃላችሁ እና ላዛር ቤት ሲሄድ መቃብሩ ቦታ ላይ ሲደርስ በጣም ነው ልቤን የሚነካ ቃል ነው ያለው እና የእስራኤላውያን መካከል ቆሞ ኢየሱስ ክርስቶስ አለቀሰ። እነ ማርታና እነ ማርያም ሲያለቅሱ እንደሚያስነሳው እያወቀው ያለቀሰው ደግሞ አንዳንድ ማጽናናቶች ከሚያለቅሱት ጋር በማልቀስ የምንገልጸው ከወደቁት ጋር አብረን በመውደቅ የምንገልጸው ተስፋ ከቆረጡ ሰዎች ጋር ተስፋቸውን እንዲያገኙ ወደ ታች ዝቅ ብለን የምንገልጸው ስለሆነ እንደሚያስነሳው እያወቀ ኢየሱስ ለአላዛር እና ለእህቶቹ አለቀሰ። ቀጥሎ ግን ሲቀሰቅሰው ደግሞ እንመለከታለን እና የሚራራን ጌታ እንደሚከተል አማኝ በርህራይ መንፈስ ነገሮችን ማድረጋችን እጅግ በጣም አስፈላጊ ነው። በቃ አስፈላጊ ነው እና ዛሬ ቀኛችሁን የዘረጋችሁ ሰዎች እግዚአብሔር ቀኙን ይስጣችሁ ነው የምለው። ቅድም አንድ እህታችን በአቤል ስም አስገባለሁ ብላ ነበር። እሷ ናት እንድገባ ለመግባት እያሰብኩ ነበር። በእርግጥ ግን ብዙ ሰው ስለነበር አልቻልኩም፣ ከታች ነበርኩ። ግን ግባና በስም አስገባለሁ ብላለች። እኔም ደግሞ ጨምሬ እሷ ያስገባችበት ላይ አስገባለሁ። አንድ ላይ 30,000 ብር ይገባል ማለት ነው፣ በኢትዮጵያ 30,000 ብር። ስለዚህ ያላችሁ ወንድሞችና እህቶች በቃ እጃችሁን ዘርጉ፣ ተቆረሱ፣ ፍቅራችሁን በዚሁ ለመግለጽ ሞክሩ። በቃ በአንደበትና በንግግር ብቻ ሳይሆን በድርጊት የሚገለጽ ነውና ኢትዮጵያዊነታችንም ክርስትናችንም። ስለዚህ ወንድሞችና እህቶች እናበረታታችኋለን፣ እናበረታታችኋለን። እንደምታውቁት ነው ፍቅር ወንዝ ከሆነ ድንበር ለይቶ አይፈስም። ፍቅር ወንዝ ከሆነ ብሔር ለይቶ አይፈስም፣ ቋንቋ ለይቶ አይፈስም። ሁላችንንም ነው የሚነካን። እንደ ዝናብ ነው፣ ከሰማይ መጣ ዝናብ፣ ሀብታም ድሃ፣ የተማረ ያልተማረ አይልም። ከሰማይ በታች ላሉት ሁሉ ላይ ይዘንብባቸዋል፣ ያረሰርሳቸዋል፣ ያበቅለላቸዋል። እና ይህንን የእግዚአብሔር ፍቅር የተካፈልነውን ለሁሉም በማካፈል ክርስትናችንም ወንድምነታችንንም እናሳይ። 1,000,000 የሚገመት ነው የተባለው። ስለ ንብረቱ ነው የማወራው፣ የወደመበት ንብረት። ከዛም የበለጠ በማስገባት በንብረቱ በኩል ምንም እንዳይሰማው እናድርግ። ልጁን በማጣቱ የተሰማውን ሐዘን መንፈስ ቅዱስ ብቻ ነው ሊያጽናናው፣ ሊያበረታው፣ ከእንደገና ሊያስቆመው። ልክ ለዮሴፍ በግብፅ ምድር በወንድሞቹና በባርነት ለደረሰበት ስቃይና ሐዘን እግዚአብሔር ምናሴን ሰጥቶ ረሳሁት፣ ሐዘኔን ረሳሁት ሲል፣ ጭንቀቴን ረሳሁት ሲል ምናሴ ብሎ ወንድ ልጁ እንዳወጣለት፣ ልክ እንደዛ እግዚአብሔር የሚረሳበትን ምናሴ ሰጥቶ እግዚአብሔር ልቡን በማጽናናት እንዲሞላው ደግሞ እግዚአብሔር ፊት ተንበርክከን ጸሎታችንን
ልቡን እንዲጠገነው ከሐዘን እንዲያበረታው ከድካም እንዲያበረታው እንጸልይለታለን። ለንብረቱ ግን እጃችሁን ዘርጉ። ከዛ ደግሞ በጸሎት አስቡት። እሺ ወንድሞችና አህቶች ወንድማችንን ድልበድል ሁላችሁም በጸሎት አስቡት። እግዚአብሔር እንዲያጽናናው እንዲያበረታው ማለት ነው። አንዳንድ ልብ ስብራቶችን የኛ ንግግር ጥልቀት ሄዶ አይጠግናቸውም ታውቃላችሁ። እግዚአብሔር ብቻ ነው በቃ የሚያቀው ቁስሉን መንካት ማድረቅ እንዳለፈው ሐዘን ማስረዛት የሚችለው እግዚአብሔር ነው። ስለዚህ በዚህ መጠን የጸለያችሁም ደግሞ እጃችሁንም እየዘረጋችሁ ለማበረታት ሞክሩ። ጌታ ኢየሱስ ይባርካችሁ። ንግግር አላርዝምባችሁ። ተባረክ ወንድምነት። እግዚአብሔር አምላክ ዘመንን ይባርክ። ቴንኪው ስለሰጣችሁም ስጦታ። አንዳንድ ወንድሞች የሰጡትን የገንዘብ መጠን ሲናገሩ ወንድሞች እናቶች እኛ ያደረግነው ከሌሎች ይልቅ የተሻለ ነው የኔ አንደኛ ነው ብሎ በሚል መንፈስ ሳይሆን ሌሎች ለዚህ ለመልካም ስራ እጃችሁ የተዘረጋ እንዲሆን ምናልባት የሚያበረታታችሁ ከሆነ ብሎ በሚል እንደሆነ ይታሰብልን። ለግብዝነት ላይታይልን ብሎ እንዳልሆነ በደንብ ተረዱ። ጌታ እግዚአብሔር ዘመናችሁን ይባርክ። የገንዘቡን መጠን ሲናገሩ ከዛ አይነት አኳያ አይደለም እና እንደው ስንፍና ሆኖ ቢቆጠርብን በጣም እኔም በጣም ትልቅ ይቅርታ። ያልሰጣችሁ ወንድሞችና እህቶች እንድትሰጡ ለማበረታታት እና እናንተንም ለመልካም ስራ እርስ በርሳችን እንድንነቃቃ እርስ በርሳችን እንድንተያይ አይደል ብሎ የሚል ስለዚህ ቆይ አንዴ ይቅርታ፣ እዚህ ካሜራዬን ላጥፋና ዮብ እመልሳለሁ። ቆይ ኦኬ፣ ኤፌክት ኦኬ። ካበረታታችሁ ብዬ በሚል ነው ካበረታታችሁ ብዬ በሚል እንግዲህ እንደው ግብዝነት ሆኖ ከተቆጠረብኝ በጣም ትልቅ ይቅርታ። ካበረታታችሁ ብዬ በሚል ነው የማሳያችሁ። አገልጋይ እንደሆንኩ ታውቃላችሁ። ከጉድለታችን ነው ሁላችን የምናደርገው። በጊፍት ነበር ቅድም የሞከርኩት። እንግዲህ ከገባ ያሬዶ ጋር ችግር የለውም ይሁን፣ እዛው ለዶክተር ሻዋል አሁን ልኬለት $500 የዩኤስ $500 በእኔና በልጆቼ መናገር በማይችሉ በህፃናቱም በሁሉ በሚስቴም ስም $500 ለወንድማችን ካበረታታ እናንተን ካበረታታ ያልሰጣችሁ ሰዎች እንድሰጡ በጣም እንፈልጋለን። ወንድሞች እናቶች፣ ፕሊዝ ፕሊዝ። የዚህ ዓለም ነገር አይሞላም። ሰው በእንዲህ አይነት ነገር ውስጥ የዘመናት ጥሪቱን ድካሙን ነው ምንድን ነው ያጣው ማለት ነው። የዘመናት ጥሪቱን ያጣው ከእናንተ ምስጋና እንድቸር አይደለም። እንግዲህ ግብዝ ሆኜ ከሆነ ግብዝነቴ ጌታ ይፈውሰው፣ ግን ከዛ ልብ እንዳላደረግኩት አምላኬ ያውቃል። እናንተን የሚያበረታታ ከሆነ ብዬ በሚል ነው። ወንድሞች የሚሰጡትን የገንዘብ መጠን የተናገሩ እናንተን የሚያበረታታ ከሆነ ብሎ በሚል ነው። ጌታ እግዚአብሔር ዘመናችሁን ይባርክ። የሁለት እጅ አስገብቶላታል ዶክተር ሻውል ልኬው። ዶክተር ይህ እግዚአብሔር ዘመንን ይባርክ፣ ጸጋ ይብዛልህ። ተባረክ፣ አንተም አሜን። እሺ ሀኒ ርሚ ሁላችሁንም ሰላም ልበል። እስቲ ኤርሚ፣ መዝሙር ያሬድ፣ ዘዶ፣ ሚቅያስ፣ ዮቤ፣ ሻውል፣ አቤል ሁላችሁንም ሰላም ብያለሁ። ትንሽ ድምፄ ከቀነሰ ልጆች አስተኝቼ ስለሆንኩ ነው። ቅድም ገና ልደት ቃል ቤት ሲጀመር ነው የሰማሁትና በወቅቱ አንድ ማስተምረው ነገር ነበረ። በቃ መግባት እየፈለኩ ጉዳዩ ምን እንደሆነ ከሰማሁ በኋላ ወጣሁና እንደ ስመለስ በኖረ ብዬ ነበር። ስመለስ ደግሞ አገኘኋችሁ። በጣም እግዚአብሔር ይባርካችሁ። እውነት ለመናገር አንዳንድ መጥፎ ቀናቶች የተጣላንም ያሰባስባሉ፣ የተቀያየመንም ያዋድዳሉና እንግዲህ እግዚአብሔር እንዲህ አይነት አጋጣሚ ስለሰጠን እግዚአብሔር ይመስገን። በሆነው ሁሉ ደግሞ ምናልባት ከብዙዎቻችሁ በፊትም ከኔም ጋር የመደዋወል እድል ስላለን ስልኩም ስላለኝ በግልም ደውዬ ኮንታክት አድርጓለሁ። ድል በድልን ታውቃላችሁ፣ የዋህና ልቡ ከቅንነት ውጭ እኔ ምንም ነገር የማላይበት ወዳጃችን ነው። በደረሰበት ነገር እኔም በጣም አዝኛለሁ። እውነት ለመናገር አንድ ነገር ብዙ ማውራትም ስለማልችል አንድ ነገር ብቻ ላስቸግራችሁ።
እስኪ አራት ሰው በእኔ ስም 10,000 ብር መስጠት የሚችል ሰው አንድ አንድ ቁጥር ይጫን። አራት ሰው ነው የምፈልገው። እንደሰማችሁት ወዳጃችን ድልበድል ልጁን አጥቷል፣ ንብረቱን አጥቷል። የደረሰበት ነገር እንደ ሰው በጣም የሚያሳዝን ማናችንም ላይ ቢሆን እንዲህ ለነሽከሙ ማንችለው ሊመስል የሚችል ነገር ነው። እኔም ልጆች አሉኝ እና እኔ ጋር ቢሆን እኔ ላይ ቢደርስ ብዬ በጣም እውነት አስቤያለሁ። እውነት ለምናገር እኔ ላይ ቢደርስ ቴንክ ዩ አንድ ወዳጄን አያለው እዚ እግዚአብሔር ይባርክ። አዚም እሺ ሁለት ሰው አይቻለሁ ተባረኩ። ሁለት ሰው ይቀራል። 10,000 ብር ሁለት ሰው ነው የሚቀረው። አስንዬ ቴንክ ዩ ወዳጄ ዘመን ይባርክ። እግዚአብሔር ዘመናችሁን ይባርክ። እውነት እውነት ለሃንኤል ቢሆን ኖሮ ልታደርጉ የምትችሉት ነገር ነው አሁን እየጠየቅኳችሁ ያለሁት። ሃንኤል እንደ አይነ ነገር ቢገጥመው ልትረባረቡ እንደምትችሉት ወንድማችንም ተመሳሳይ ነው። ወንድማችን ነው፣ የኛ ወገን ነው። ያንድ ቋንቋ ምን እናገር? ምንም ማግባባን ብዙ ነገር ይኖር፣ ግን አንድ እግዚአብሔርን እናመልክ አንድ እግዚአብሔርን እንጠራናና ቴንክ ዩ። አይ ቲንክ አንድ ሰው ነው ይቀራው አይደል? ሶስት ሰው ይቻሉ መሰለኝ። አስንዬ፣ አማኔና አማኔን ነው መጀመሪያ ያየሁት፣ ከዛ አዚ። አንድ ሰው $100 ጨምራለሁ በአኔል ስም። አንድ ላይ $500 አስገባለሁ። ሜላትዬም አንተም ማለት ነው። እሺ ስንት ሆኗል? 5 ሆኗል። እግዚአብሔር ዘመናችሁን ይባርክ። ሜልዬ ቴንክ ዩ። ሄኖክም ጨምሯል 6 ሰው ሆኗል። መዝሙር እግዚአብሔር ይባርክ። ሄንዬ፣ ሜሊ፣ አማኑ፣ አዚ፣ አስንዬ እግዚአብሔር ዘመናችሁን ይባርክ። እኔም ደግሞ እዚህ ላይ 10,000 ብር ጨምራለሁ። 70,000 ብር ገብቷል ማለት ነው። ስለዚህ እናንተ ሰዎች አደራ በጌታ ፍቅር ጠይቃችኋለሁ። ታምናችሁ ሃንኤል ደግሞ አቃችኋለሁ ሁላችሁንም። መዝሙሬ ብቻ ነን አይ ቲንክ ፍሬንድ ያልሆኑ፣ እሱንም ያው አሁን ፍሬንድ አድርጌዋለሁ። ከዛ ያው አይቀርለትም ማለት ነው። ፎሎ አድርጌዋለሁ። ስለዚህ እናንተ ሌሎቻችሁም በእርግጥ የጻፋችሁትን ሁሉ ስለማቃችሁ አታሳፍሩንም። እኔም ጨምሬ አይ ቲንክ 70,000 ብር ማለት ነው ለወንድማችን ይሆናል። ደውዬም ደግሞ አወራዋለሁ ነገ ስላላገኘሁት ነው። ኤርሚ የድሉን ስለሰጣችሁኝ ተባረኩ። አልችልበት ሁኔታ ውስጥ ስለሆንኩ እንጂ እንደው ብቀጥልበት ደስ ይለኝ ነበረ። ተባረኩልኝ። እሺ ሃኒ ተባረክ ተባረክ። እግዚአብሔር አምላክ ይባርክ። የሰጣችሁ ወንድሞችና እህቶች እግዚአብሔር ዘመናችሁን ይባርክ። ተባረኩ። ወንድማችን አማንዬ ጌታ ይባረክ። በጣም ደህና ነኝ። ወንድማችን ድል በድል ላይ በደረሰበት ነገር በጣም አዝኛለሁ። እግዚአብሔር አምላክ ያጽናናቸው። እኔ ያው አኑ አንድ ቁጥር ጻፍ ስላለ ነው እና ከገባው አይቀር ልጨምር እና በመዝሙር ያሬድ እና በኢዮባ ስም ደግሞ 10,000 ብር ተጨማሪ አድርጌ 20,000 ብር አስገባለታለሁ። እግዚአብሔር አምላክ በድጋሚ ቤተሰቦቹንም ወዳጅ ዘመዶቹንም ሁሉ ያጽናናቸው። መንገድ ላይ ነኝ እኔ ወደ ስራ እየገባው ነው። ተባረኩልኝ ኤርሚዬ። እሺ ቴንክ ዩ አማንዬ፣ እግዚአብሔር ዘመንን ይባርክ። እኔ ግን ቅር ያለኝ በእኔ ስም እስካሁን ስሜ ሲጠራ አልሰማውም። በእኔ ስም ሊያስገባ የሚችል ምንም ልቡ የተነሳሳ ወገን የለም ወይ? ስብከት መስበክ አለብኝ ነው ወይስ አልሰማውም?
በቃ ባንተ 10 ሺህ ብር ጨምሬ 30 ሺህ ብር አድርጌ አስገባለሁ። ያሪ ከዲያቆን ያሬድ ውጪ ማንንም ድምጽ እሱ በእኔ ስም 200 ዶላር አስገብቷል። መጀመሪያ የሶስታችሁ ማስገባለሁ ኤርሚዬ። ባንተ 10 ሺህ ብር አራት ነው ይስተካከልልኝ ኤርሚ። አራት ነው ኦኬ ኦ አራት አድርጌያለሁ። አራት አድርስተው ያህኔል ደግሞ 100 ተጨመረ 5 ሆነ ማለት ነው። ኦ ማይ ጋድ በቃ በዚህማ በጣም ፕራውድ አደርጋለሁ። አይርሜ የኔ ማስተር ብር አስገባለሁ ባንተ። ቴንክ ዩ ቴንክ ዩ ወንድሜ ያማን እየተባረኩ ያሬዶ ቴንክ ዩ። ሌሎቹ ቀስ ብለን እንግዲህ እንነጋገራለን ማለት ነው። እያንዳንዱ በኤርሚያስ እና ባቡና 10 ሺህ ጨምራለሁ በላቻ። እዚህ ማን ነው እሱ? አዚ ቴንክ ዩ እህቴ ተባረክ ያዚ። ሌሎቻችሁ እንግዲህ እንገናኛለን። በቃ ያልሰጠን ሰው እኔ ጓደኝነት እንሰርዛለሁ ማለት ነው። ጊዜ የምለቃቸው ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ ተስቃላችሁ አይደል? እሺ ተባረኩ፣ ወዳችኋለሁ። ጌታ እግዚአብሔር ዘመናችሁን ይባርክ። ብርክ በሉ። ወንዱ አንተ ላይማ ከነ ታክሱ ጭምር ነው የምጭንብህ ኤርሚ። ቅድም እኮ ማለት ሰው ግን በአንተ ስም ብለው እንትን ሲሉ ነበር ጠዋት ላይ ማለት ቅድም ስንጀምረው ማለት ነው። በኤርሚ ስም እያሉ ነበር እኮ ምረት አርጉልኝ፣ በቃ ምረት አርጉልኝ። ቁርስ ስላልበላው እንግዲህ ትንሽ ዞር ብሎብኝ ሊሆን ይችላል። በጣም ይቅርታ አስገብቷል ያለችው ዳጊ ምረት ይደረግልኝ። ጸጋ ይብዛላችሁ። ተባረኩ። እኔ በአንቺ ስም ነው አለችኝ። ተባረኪ ተባረኪማ፣ ኦርቶዶክስ ሃይማኖቴ ነው መሰል የሚል ስሟ። ተባረኪ ተባረኪ፣ አምሳ በአንቺ እሰይ። ቀጥሉ ቀጥሉ። እኮ እኔ ኤርሚ እኔ ስናገር ራሱ ይሄ ቤት ከተከፈተ ጀምሮ እያልኩ ነው። ስለዚህ ይሄ ቤት ከተከፈተ ጀምሮ የሚመጣው ሰው ሁሉ እኮ በአንተ ስም ነው ማለት ነው። ልጅ ያው እውነት እኮ ነው። አሁን ተይ ተይ፣ ቆይ እኔ እየሰራሁ ነው። አምሳ ብላኛለች አንዱ። አሁን ታስገባልሻለች በእኔ ስም ያስገቡ ልታሉ። ተባረኩልኝ፣ ዘመናችሁ ይባረክ። ተባረኩ። በጣም ነው የምወዳችሁ። ቀጥሉ። በብራይት ስም ማስገባት የምትችሉ ሎዚዬ ተባረኩልኝ። እግዚአብሔር ይባረክ። ዶክተር የሆነ ነገር ልታወራ መሰለኝ። አይ ኤርሚዬ፣ በቃ እኔ እንግዲህ አገልግሎቴን ጨርሻለሁ። ምክንያቱም በእኔ ስም እንዳልል ባለፈው ነግሬያቸዋለሁ። በእኔ ስም ምንም የሚያስገባ የለም። ምክር ሰምቶ ብቻ ነው የሚሄደው ሰው። ወደፊት የምክር አስከፍላለሁ ማለት ነው። ጌታ ኢየሱስ ይባርክህ ኤርሚ። አሁን ዛሬ ያስተማርከን ትምህርት መጽሐፍ ከማንበብ የሚበልጥ ነው። በተለይ ማቹር ላላደረጉ ሰዎች ውይይቶችን ሲያዩ እኛ ከሀሳብ ያለፈ እርስ በርሳችን ብንገናኝ ምግብ የማንበላ በሀዘን የማንደራረስ ደስታችንን የማንካፈል መስሎ ለሚታያቸው በቤታችን ውስጥ ግማሾቻችን የወንጌል አማኞች፣ ግማሾቻችን ደግሞ የኦርቶዶክስ አማኞች ሙስሊምም ብን ያለብን የተደበላለቅን እንደሆነን የማያውቁ ማለት የኢትዮጵያዊነትን ምስጢር በደንብ ያልተረዱ ሰዎች አሉ። አዳዲስ ሰዎች አሉ። አዲስ ካልቸር ተፈጥሯል። የማንሰማማበት የማንደማመጥበት በዜሮና አንድ ብቻ ነው የሚያቀን። ቲክቶክ ዜሮና አንድን አደባልቆ ነው የሆነ ነገር ፈጥሮ ቫይራል የሚያወጣው ወይ ደግሞ ለገንዘብ የሚመጣው ሌላ ሌላ ነገር የሚሆነው። ከዜሮና ከአንድ በጀርባ ሰዎች አሉ። እነ ድል በድል አሉ፣ እነ ኤርሚ አሉ፣ እነ መዝሙር ያሬድ አሉ፣ እዚህ ውስጥ ያሉ ወገኖች አሉ። እና እኔ በደንብ የምመክረው ነገር ሰውን ፊት ለፊት አግኝታችሁ ሀዘን ደርሶበት አግኝታችሁት ሰርግ ላይ አግኝታችሁት የማትሉትን ነገር ስክሪን ላይ የሆነ ስም ስላለው ብቻ ፕሮፋይል ስላለው ብቻ አትበሉት። አንዳንድ ሰው ኤርሚዬ ባለፈው አይተሃል፣ የራሴን ኦፒኒየን በጣም ስርዓት ባለው መንገድ እንኳን ለተናገርኩት ሰዎች ከጀርባ ሄደው ማስፈራራት ሌላ ነገር ሲያደርጉ እኛ እንደዚህ አይደለንም። በቃ አይዲያ የተበላሸ እንኳን ከሆነ ፕሮፋይሌ ውስጥ ሜሴጅ አድርጋችሁ ወንድማችን ሻውል እንደዚህ አይነት ነገር አታደርግ መባል የሚቻልበት እንደሆነ አሳይተናል ዛሬ ኤርሚዬ። የእውነት ማለት
ለማስመሰል ለሽንገላ አይደለም ይሄንን እንመለው እና የቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን አገልግሎት እና መዝሙር ያሬድ ነዮ እና ሚኪያስ ያሳዩትም ነገር እጅግ የሚያስደንቅ ነገር ነው። ይሄንን ነገር እንቀጥልበት። ይሄም እንዳለ ሰዎች አዲሱ ትውልድ ይሄም እንዳለ የምንገዳደል እንዳልሆነን እንዲያዩ ትልቅ ምሳሌ ሆኗልና እግዚአብሔር ይባርካችሁ ጸጋውን ያብዛላችሁ። ወንድማችን ድልበድር ብዙ ዘመን አለው ገና የሚያለቅስበት። የእውነቴን ነው የምነግራችሁ፣ ሪያሊቲው ያ ነው። ግን በለቅሶ ውስጥም መጽናናት አለብን። በተሰሎንቄ መጽሐፍ እንደተጻፈው ስለሞቱት ሰዎች ስናስብ ተስፋ እንደሌላቸው ተስፋ ቆርጠን ይሄኛው ዓለም የመጨረሻ እንደሆነ እንዳናስብ ለወንድሜንን መልእክት ተውለታለሁ። ይሄኛው ዓለም ወደ የሞትን ድልድይ ተሻግረን የምንሄድበት ነው። እውነተኛው ዓለም ሪሉ ዓለም ልንሰራለት ልንሞትለት የሚገባው ዓለም የሚቀጥለው ዓለም እንደሆነ ያሰበ እንዲጽናና ይሄንን ምክር ተውለታለሁ። ላችሁም ጌታ ኢየሱስ ይባርካችሁ። መልካም ጊዜ ይሁንላችሁ። ዶክተር የተባረክ እግዚአብሔር አምላክ ዘመንን ይባርክ። በጣም ነው የምንወድህ። በመካከላችን ስለነበረ ጊዜ ሁሉ እግዚአብሔር ዘመንን ይባርክ። ተባረክ። ወንድሞች ሁሉ በሙሉ ተባረኩ። አሜን። ይርብኝ። ቲጂ የምትይው ነገር ካለ ቀጥይ። ቲጂ እያወራሽ ከሆነ ማይክሽ ኦፍ ነው። ይሰማል አይደል? ወገኖች ሌሎቻችሁ ይሰማል? ይሰማል። ቴክስት ምናምን እየመለሰች ይሆናል። ቴክስት እየመለሰ ሊሆን ይችላል። እሺ፣ ኦኬ። እግዚአብሔር አምላክ የተባረከ ይሁን። እሺ፣ አካውንቱ የማን ነው? እህታችን የድል በድል ነው። መካከል ላይ ያለው የድል በድል ነው። ከታችም ያለው ትዕግስት ገብሩ። ለድል በድል የሚዋጣ ገንዘብ የሚገባበት ዜል የሚባለው አካውንት ነው። አልማዝዬ፣ ያው አካውንቱ የማን ነው ብለሽ አልሽው። ለእናንተ መካከለኛው ምስራቅ ላላችሁ የኢትዮጵያ ንግድ ባንክ የምትጠቀሙ ነው የሚሻለው። መካከል ያለው ድል በድል ረታ ብሎ የሚለው ማለት ነው። ያው ቁጥሩ ግልጽ ሆኖ ተጽፏል። እሱን አድርጉ። እሺ፣ አዎ ሚኪ አውርቷል። አይ አውርቷል፣ ሁሉም ሰው አውርቷል። ድጋሚ ግን ማውራት የሚችል ሰው ካለ ማውራት ይችላል። በጣም የእውነት ኦኬ። ቲጂ እየሰማሽ ነው? ቲጂ እየሰማሽ ነው? ኦኬ፣ እየሰማች አይደለም። እሺ፣ በምትቺ ሰዓት ላይ መናገር ትችላለሽ። ምስጋናችን በጣም የላቀ ነው። ወንድሞች እና እህቶች፣ እዚህ ያለን ወንድሞች በሙሉ ወንጌላውያንም ኦርቶዶክሳውያንም ወንድሞች፣ እዚህ ገስት ላይ ያለን ስጦታን ለወንድማችን በደረሰበት መከራ አብራችሁ በመሳተፍ ካላችሁ ላይ ተቆርሳችሁ ከጉድለታችሁ ለሰጣችሁት ስጦታ በእውነት ምስጋናዬ በጣም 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 የበዛ ነው። ቴንኪዩ ወንድሜ ዲያቆን ያሬድ። እግዚአብሔር ዘመንን ይባርክ። ሌሎችም ወንድሞች እግዚአብሔር ዘመናችሁ ይባርክ። ኢዮቤም፣ ሚኪም፣ ቲጂም፣ ሌሎችም የወንጌላውያን አማኞች ወንድሞችና እህቶች ብርክ በሉ። በጣም ከልብ እናመሰግናለን። በዚህ ስጦታ እንደየ አቅማችሁ ከትንሽ እስከ ትልቅ የሰጣችሁ ወንድሞች የሰማይ አምላክ ቅዱስ እግዚአብሔር ከማያልቀው ባለጠግነቱ በእናንተና በዘራችሁ ላይ በረከቱን ያብዛላችሁ ነው ብዬ የምለው። ይሄ የእውነተኛ ክርስትና መገለጫ ነው። ዝም ብሎ ሰብከን ብቻ መሄድ ሳይሆን ብዙም አንስማማባቸው ነገሮች ቢኖሩም ግን ሞቲቫችንን እግዚአብሔር የሚያውቃል። ደግሞ በመጽሐፈ ምሳሌ ላይ ታስታውሱ ከሆነ ፊት በውሃ ላይ እንደሚታይ የሰውም ልብ እንዲሁ ይታያል ይላል። እውነት ነው። በጣም የጠራ እኔ እንግዲህ የገጠር ልጅ ነኝ፣ እረኛ ነኝ። ከብቶች በምንጠብቅበት ብዙ ወንዞች በሚፈሱበት አካባቢ ነው ተወልጄ ያደግኩትኝ እና አይታችሁ ከሆነ ባህር አካባቢ ላይ በጣም ጥርት ያለ ውሃ አካባቢ ላይ ስትሆኑ የራሳችሁን ፊት እንደዚህ ብላችሁ ስትሉ ውሃ ውስጥ ታዩታላችሁ።
እሱ ነው የሚጠቀመው መጽሐፈ ምሳሌ ላይ እና ፊት በውሃ እንደሚታይ የሰውም ልብ የልጅ ነው ስለ የሰው ነው የልጅ ነው ብሎ የሚለው እዛ ጋር ሲገልጽ ላድርገው እንደዚሁ ይታያል ይላል። በምን ይታያል? የሰው ልብ ወይ ደግሞ ከሚያደርገው ነገር አኳያ ማለት ነው። እና ሁሉንም እንኳን እናውቃለን ብለን ባንልም አምላክ ነው ልብን የሚያውቅ፣ ግን የተገለጠውን ያህል ይታወቃል። አንዳንድ ሰው በጣም መሰሪ ሆኖ ውስጡ ክፋትን ተሞልቶ ጥርሱ ፊቱ ጥርስ በጥርስ የሚሆን ሰው አለ። አንዳንድ ሰው ደግሞ ውስጡ ያዘነውን የውጭውም ሀዘን በፊቱ ላይ ይገለጣል። ልክ እንደ ነህሚያ ማለት ነው። ይህ ሀዘን የልብ ሀዘን ነው እንጂ የሌላ አይደለም ብሎ አለው የአሕዛብ ንጉሥ የሆነ ማለት ነው። የልብን ሀዘን በነህሚያ ፊት ላይ ስለተነበበ ነው የታወቀው። እና የምናደርጋቸው የምንናገራቸው ነገሮች ኃይለ ቃል የተሞላቸው ቢሆኑም ስንፍናችን ነው፣ ድካማችን ነው። ከዛ ውጭ ግን ሁላችንም ከመውደድ አኳያ የምንናገራቸው ቃላቶች ቢኖሩም እነሱ ቢያለያዩንም አንድ በሚያደርገን በጣም እኔ በግሌ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንደማደጌ መጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ጋር አንድ የሚያደርገኝ ነገር ከ95 ማለት እችላለሁ 95% በላይ አንድ የሚያደርገኝ ነገር በጣም ብዙ አለ። እንደዚሁም የወንጌላውያን አማኞችንም ጨምሮ ማለት ነው። አንድ የማንሆንባቸው በጥናት የተደገፈ አይደለም፣ የእኔ ግምት ነው። ፐርሰንቱን የሰጠሁትኝ ከዛም ከፍ ሊል ይችላል፣ ከዛም ሊያንስ ይችላል። አያሟግትም፣ አያከራክረን እና እግዚአብሔር አምላክ ዘመናችሁን ይባርክ። መጨረሻ የምለው ነገር አለ። ይህም ብሎ የሚል ሰው ካለ ለእሱ ድል ስጥና፣ ቲጂ ምናልባት መጨረሻ ላይ የምትነግሪን ነገር ካለ ወደዚህ ከመጣን በኋላ የተሰበሰበው አጠቃላይ ምን ያህል እንደሆነ ከነገርሽን በኋላ የዛሬው መርሃ ግብር በዚህ እንቋጫለን ማለት ነው። ምናልባት ግቡን ካልመታ እኔ ለሌላም ቤት ቢከፈት መጥቼ ያልሰሙ ወገኖች እዚህ ብቻ ያሉት አይደሉም። በጣም ብዙ ህዝብ ስላለ ብዙ ሺህ ህዝብ ስላለ በዓለም ዙሪያ እነሱን ሁሉ ጭምር አብሮ ለማስተባበር መዝሙረ ያሬድም ከከፈተ ሚኪም ከከፈተ ዮብም ከከፈተ ልደታ ቃልም ከከፈተ ማንኛውም ጋር የሚያስፈልገው ነገር እስኪሟላ ድረስ ወንድሞችን ስጡ ብዬ ለማለት አላፍርም። ከጉድለት የሰጥቼ ስጡ ብዬ ለማለት አላፍርም። ወንድ ወገኖችን በሀዘን ውስጥ ያሉትን እንርዳ እናግዝ ብሎ ለማለት አላፍርም። እግዚአብሔር ዘመናችሁን ይባርክ። የሚናገር ሰው ካለሽ አስንዬ መጣህ። ኤርሚዬ ሰላም ብያለሁ። እግዚአብሔር ይመስገን። እንግዲህ ወንድማችን እግዚአብሔር አጽነው ብለናል። በአንተና በሃኔል ስም $200 ወደ ልክ ያለው ተባረኩ። ቴንክ ዩ አስኒ፣ ተባረክልን። እግዚአብሔር አምላክ ይባርክን። በጣም እናመሰግናለን። ቴንክ ዩ አሜን። እሺ፣ ሌላ የምትሉት የመጨረሻ ካለ የዛሬው መርሃ ግብር በዚህ አጠናቀን፣ እንዳልኳችሁ ግቡ ካልመታ ያሬዶ ወይ እዮብ ወይ ሚኪ ተናግሩንና እናንተ ቤት ላይ ከተከፈተም ነገ መቀጠል እንችላለን። ሰው የዘመናት ጥሪቱ ነው በቃ የሚያጣው። በጦርነት አንዱ አስከፊ የሚያደርገው ነገር ወንድሞች እና እህቶች፣ እንደ ሀገር ለብዙ ዘመን የደከምንባቸው ማህበረሰብ የሚጠቀምበትን ነገር እንዳለ በአንድ ቀን ጀንበር እምሽክ ይላል። የጦርነት አስከፊው የዘመናት ድካምህ ነው የምታጣው። የጦርነት መልካም በዓለም ታሪክ ተሰምቶ አይታወቅም። የወለድካቸውን የአብራትህን ክፋይ ልጆች አሉኝ። ልጆችን ባይኖሩኝ ፔኑ ይገባናል። ደግሞ ልጆች ያለን ሰዎች ደግሞ በጣም ይገባናል። የአይኑ ማረፊያ የሆነን የበኩር ልጁን ሲያጣ የበኩር ልጁን አይደለም ሶስትም አራት የሚኖር አያኛው ትርፍ ነው ብለህ ሶስተኛው ልጅ የሞተው ችግር የለውም የበኩሩን አልለካብኝም ብለናል። ልጅ ልጅ ነው። ከእነሱ በፊት የእኛን ሞት ያደርገው ብለን የምንለን እያንዳንድን የወለድን ሰዎች እናውቃለን። ያልወለድንም የተወለድንበት ቤተሰብ ስላለ ወላጆቻችን በምን አይነት ሁኔታ እንዳሳደጉ እናውቃለን። እና ጦርነት እጅግ አስከፊ ነው። ምድራችን በጣም እግዚአብሔር በምሕረቱ እንዲያስባት ሁላችን መጸለይ ያለብን። ከእጃችን ካለ ግፍ፣ ከልባችን ካለ ተንኮል በጣም መራቅ አለብን። እግዚአብሔር ምድራችንን እንደ ምድር እንዲፈውሳት ማለት ነው፣ ሀገራችን ኢትዮጵያን ማለት ነው።
እና ክፉ መርዝ በመድሪቱ ላይ ተዘርቷል። በዚህ መርዝ ምክንያት ፖለቲካው ዓለም ላይ መንፈሳዊ ዓለም ላይ በጣም ሰርጎ የገባ በጣም ብዙ ነገር አለ። በጣም ልብን የሚያደማ እንባ ከአይናችን እንዳይደርቅ ያደረገ በጣም የመከራ ናዳ ነው ላያችን ላይ የወረደብን። አማኑኤል ካልታረቀን ሀዘናችን እየከፋ ነው የሚሄደው። የስንቱን ቤት አንኳኳ፣ የስንቱን ንብረት ወደመ፣ የዘመናት ጥሪቱ። አንድ ትዝላዎች አሉ። አሁን በቅርብ ሶሻል ሚዲያ ላይ ያየናቸው እሳቸው እንደ ማሳያ ያየን እንጂ የግድ ሁሉን ማየት አይጠበቅብንም። አንድ የትግራዋይ ተወላጅ የሆኑ አባት አልናገርም አሉ። በምን አይነት አብሬያቸው ደጋግሜ እንደ ሞኝ ደጋግሜ ነው ያን ቪዲዮ እያየሁት ያለቀስኩትኝ። ቤት ይቁጠረው ከአማራው ተወላጅ እንደዛ አይነት መከራ የገባበት ቤት ቁጠረው። ከትግራዊ ተወላጅ እንደዛ አይነት የገባበት ከአፋሩ በክልል ደረጃ እነሱ እዛ ቅርበት ስለሆኑ ጦርነቱ እዛ አካባቢ ላይ ስለነበር፣ በኦሮሚያ ክልል ስንቱ ተገደለ። በየትኛውም ክልል ስንቱ አንዱ አንዱን ገደለ፣ አንዱ አንዱን አጠፋ፣ አንዱ አንዱን ለማጥፋት አሁንም ጦር ይሰብቃል። ማንም ከክፉ መንገዱ ለመመለስ አይፈልገ። እኔ ምን አድርግ በነቢዩ በኤርሚያስ መጽሐፍ ላይ እኔ ምን አድርግ ያለው ብሎ ከክፋቱ ንስሐ የገባ የለም ይላል። እያንዳንዳችን በዚህ ጊዜ ምን ይሆን እኔ ያደረግኩትኝ ለህዝቤ ማለቅ፣ ለሀገሬ ለኢትዮጵያ መውደን፣ ለኢኮኖሚዋ መውደን መዳሸቅ፣ የእኔ አስተዋጽኦ ምን ይሆን ብዬ ራሴን ፈትሸ፣ ወንድሞችና እህቶች ራሴን ፈትሸ ከክፉ መንገዴ መመለስ አለብኝ። ለምድሬ ለኢትዮጵያ የማይጠቅም ነገር ማወራ ከሆነ አፌን ዘግቼ መቀመጥ ያለብኝ ሰው ነኝ ነው ብዬ የምለምነው እኔ ራሴ፣ ሌሎቻችንም ቢሆን ማለት ነው። ውድ የእውነት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረግ እንዳትረሱ። እግዚአብሔር ይባርካችሁ። ተባረኩልኝ።